ፋሽስቱ የአብይ አህመድ ቡድን የጥፋት በትረ ስልጣን ይዞ በኢትዮጵያ ህዝቦች ጫንቃ ላይ ንግሳለሁ ካለበት ጊዜ ጀምሮ የአገሪቷ ሩጫ ወደ ኋላ መዞሩን በርካታ መገናኛ ብዙሃን እየገለጹት የመጡት እውነታ ሆኗል። ከድህነት አረንቋ ውስጥ ራሷን ዘፍቃ ስልጣንን እንጂ ስልጣኔን የማይገባት የዋሻ ፖለቲከኞች ብቻ የሚንሸራሸሩባት ሀገር ለመፍጠርም ሰውየው እየተሯሯጠ ይገኛል። በዚህ ምክንያት ደግሞ በውስብስብ ፖለቲኮ ማህበራዊ ቀውስ የቁልቁለት ሩጫውን ተያይዘዋለች እንዳለም መገናኛ አውታሮች ዘገባ። የትግራይ ጦርነት ከተጀመረ ወዲህ ብቻ 60 ቢሊዮን ዶላር እዳ ውስጥ የገባች ሀገር መሆኗንም ለዓለም ሀገራት የማያስገርም አይደለም። የዜጎች የዕለት ተዕለት ኑሮ ከጥያቄ ምልክትነት በታች ሆኖም አሁንም እየባሰበት ይገኛል። አሁን ላይ በ26 ወረዳዎች ብቻ 6.8 ሚሊዮን ህዝብ በከፍተኛ ረሃብ የሚገኝ ሲሆን ይህንን ቁጥር ግምት ባስገባ ርብርብ ካልተሰራም የአብይ አህመድ ቡድን ዓለም አቀፋዊ ተጠያቂነትን ያተርፋል ሲል ዓለም አቀፉ የእርዳታዎች ድርጅት ዘግቧል። የኦሮሚያ፣ ሶማሌናም የአገሪቱ ደቡባዊ ምዕራብ ክፍል የረሃቡ አደጋ ተጋላጮች መሆናቸውም መገናኛ አውታሮቹ ገልጸዋል። በእነዚህ ክልሎች አጋጥሞ ባለው ከፍተኛ የድርቅ አደጋም ከመስከረም እስካሁን ብቻም ከ260 ሺህ በላይ የቤት እንስሳት መሞታቸውም የአዲስ ስታንዳርድ ድረገጽ ዛሬ ባወጣው መረጃ አስነብቧል። ከ2 ሚሊዮን በላይ የቤት እንስሳትም በሞት አፋፍ ላይ ይገኛሉ ሲል ደግሞም አመላክቷል። ዓለም አቀፉ የተባበሩት መንግስታት የህጻናትና ትምህርት ድርጅት ዩኒሴፍ ዛሬ እንዳወጣው መረጃ ከሆነም ወደ 7 ሚሊዮን የሚጠጋ የኦሮሚያና የሶማሌ ህዝብ ሞትን መጠባበቅ ላይ ነው ብሏል። በረሃብ ምክንያት ከሞት እጅ ለማምለጥ የሚታገሉት ህጻናትና እናቶች በኢትዮጵያ ምድር በዝተዋል በማለትም የድርጅቱ ተወካይ ጌም ፍራንኮሮ ቲግሊያኖም ጠቁመዋል። ታዲያ በኢትዮጵያ ያጋጠመው ድርቅ በአፍሪካ ቀንድ ሙሉ እየተዛመተ ስለሆነም ቀጠናው ካጋጠመው የሰላም መናጋት አደጋ አንጻር ሲታይ አደጋው የከፋ ነው ሲሉ ምሁራን እየገለጹ ይገኛሉ። ቀጠናው እንደ ቀጠናም ከፍተኛ የድርቅ አደጋ አጋጥሞታል ተብሏል። ኢትዮጵያን አክሎ በአፍሪካ ቀንድ 13 ሚሊዮን ህዝብ በአሳሳቢ የረሃብ ችንካር ውስጥ እንደሚገኝም ዓለም አቀፉ የምግብ ዋስትና ድርጅት WFP በዛሬው ዕለት አመለክቷል። ለዚህ ዋነኛ መንስኤ በቀጠናው ያጋጠመው የሰላም እጦት ሲሆን ገደብ የለሽ ጦርነቱ የአፍሪካ ቀንድ ሀገራት ዜጎች ለከፍተኛ ዋጋ ግሽበት፣ እርስ በርስ ጦርነትናም ሌሎች ቀውሶች እንዲገቡ አድርጓል ብሏል። በሶማሊያ ብቻ 2011 ዓ.ም ላይ ከ250 ሺህ ሰዎች በላይ በረሃብ ምክንያት መሞታቸውን ያስታውሰው የWFP ዘገባም አሁንም የዜጎችን ህይወት ለማትረፍ 327 ሚሊዮን ዶላር ያስፈልጋል ብሏል ዘገባው። ዜጎች ለራሳቸው ህይወት ከሞት ለማትረፍ የማድረግ ትግል እንዳያደርጉም አብይ አህመድናም አምባገነኑ ኢሳያስ አፈወርቂ ትግራይ ላይ የከፈቱት ትልቅ ጦርነት ለአደጋው አባብሶታልም ብሏል። የWFP ጥቆማም የትግራይ ህዝብ የረሃቡ ተጠቂ ሆኖም ለ15 ወራት የሚያህል ጊዜ የቆየ ሲሆን ህዝቡ በረሃብ ላይ በውጭ ሀገራት የድሮን ቁንቡላዎች መደብደቡም ነገሮቹ በእንቅርት ላይ ጆሮ ደግፍ እንዲሆኑ ተገድደዋል በማለትም ደግሞም የዋሽንግተን ፖስት አውታር ዘገበም። ጉዳዩ እንዲባባስ ካደረጉት ሀገራት ቱርክ አንዷናም ከዋነኛዎቹ ተርታ መሆኗንም ድረገጹ አስነብቧል። ዋሽንግተን ፖስት የደደቢቱ የንጹሐን ድብደባ አስታውሶ እንደጻፈው ከሆነም እንዴት በረሃብ የተጎዱናም በአንድ ትምህርት ቤት የተጠለሉ 59 ንጹሐን በቱርክ ድሮን ይደበደባሉ በማለት አግራሞቱ ገልጿል። በድሮኑ ጥቃት ከተጨፈጨፉቱ አብዛኞቹ ህጻናትና እናቶች መሆናቸውን ያስታውሰው መገናኛ አውታሩም ንጹሐኑ ከምዕራብ ትግራይ ተፈናቅለው በዳቦ ህይወት የነበሩ መሆናቸውም ገልጿል። የቱርክ የድሮን አምራች ኩባንያው ስለነገሩ ምንም ባይልም ታሪካውና አሁናዊ ተጠያቂነቱ አብይ አህመድ ላይ ቢወድቅም የኤርዶጋን መንግስትም ከተጠያቂነት አያመልጥም ብሏል። ታዲያ ፋሽስቱ የአብይ አህመድ ቡድን ለኢትዮጵያ ህዝብ በረሃብ ብቻ አልፈረደበትም። በ360 ዲግሪ ተከቦ በረሃብና በድሮን ቁንብላዎች ናዳ እንዲያልቅ የተፈረደበት የትግራይ ህዝብም የመከራው አንድ አካል እንደሆነ መገናኛ አውታሮቹ እየጠቆሙ ይገኛሉ። የትግራይ ዜጎች አገራቸውን ያጋጠመው ጦርነት ወለድ ረሃብ ሳያንሳቸው ማንነታዊ ጥቃት እንዲደርስባቸው መደረጉም ሌላኛው የአገሪቱ ቀውስ ነው በማለት ደግሞም የዴይሊ ሜል መገናኛ አውታር ኤጀንስ ፍራንስ ፕሬስን ዋቢ አድርጎም አጋልጧል። ትግራይ ላይ እየወረደ ያለው ሰው ሰራሽ ረሃብ ትግራይ እንደ ትግራይ የማጥፋት አብይ ኢሳያሳዊ ሴራ ስለሆነም ወንጀለኞቹ በህግ የሚጠየቁበት መንገድ እየተሰራ መኖር አለበትም ብሏል። የኤኤፍፒ ዘገባም ትግራይ ላይ የተፈጸሙት ያሉት የንጹሐን ግድያም፣ መሰረተ ልማት ውድመት፣ የጅምላ ጭፍጨፋም፣ ጾታን መሰረት ያደረጉ ጥቃቶችናም ማንነትን መሰረት ያደረጉ እስሮች ተጠያቂው አብይ አህመድ ነው በማለት ደግሞም የህግ ባለሙያዎች ገልጸዋል ብሏል ኤጀንስ ፍራንስ ፕረስ። አሁን ላይ 40% የሚያክል የትግራይ ህዝብ በከፍተኛ የረሃብ አደጋ ይገኛል። መድኃኒት የሚባል ነገር የለም፣ ነዳጅም እንዲሁም። በዚህም ደግሞም ፋሽስቱ አብይ አህመድ ተጠያቂ መሆን አለበት በማለትም ኤኤፍፒ አትቷል። ፋሽስቱ አብይ አህመድ በአገሪቱ በከፈተው ጦርነት የአገሪቱ በርካታ ዜጎች ወደ ረሃብ ጉድጓድ ቢከታቸውም የአገሪቱ መገናኛ ብዙሃን ግን ስለዚህ ጉዳይ ሲዘግቡ አልተሰሙም።